ገበሬው የዘራውን አርሞና ኮትኩቶ ለፍሬ ሲያበቃ በመህሩ አጭዶና ወቅቶ የሚያስገባበት ጎተራ ያስፈልገዋል። አርሶ አደሩ ከሰበሰበው ምርት ለዓመት ቀለቡ የሚሆነውን ካስቀመጠ በኋላ ቀሪውን ገበያ ወጥቶ ይሸጠዋል። በዚህ ሰንሰለት ውስጥ ገበያ ለአምራቹና ለገዢ ያለውን ጥቅም ልብ ማለት ይሻል። በኢትዮጵያ ምጣኔ ሀብት መስክ ትልቁን ድርሻ ያዘው ግብርናም በገበያ ሰንሰለቱ ያለው እድገት ገና በጉልምስና እድሜ ያለ እንደሆነ የዘርፉ ምሁራን ይናገራሉ። አርሶ አደሮችም የለፉበትንና የደከሙበትን ውጤት ያክል ሲያገኙ አይስተዋልም። መንግስት በበኩሉ አምራቹና ገዢውን ለማገናኘት የሻጭና ገዢን የግንኙነት ሰንሰለት ለማሳደግ ብዙ ጥረቶችን ያደርጋል። ከነዚህም መካከል በገጠሩ የሀገሪቱ ክፍሎች የሚገኙ የገበሬዎች ሁለገብ የህብረት ስራ ማህበራትና በመዲናዋ ደግሞ በተለያዩ አካባቢዎች ያሉ የሸማቾች ህብረት ስራ ማህበራት ይጠቀሳሉ። ያለንበት ወቅት የመህር ጊዜ እንደመሆኑ መጠን አርሶ አደሩ ያመረተውን ምርት ወደ ገበያ ይዞ የሚወጣበት ጊዜ ደግሞ እየተቃረበ ነው። በለቱ የምጣኔ ሀብት ዘገባ ትንታኔም የኢትዮጵያ ምርት ገበያ በጥቅምት ወር ያስመዘገበውን አፈጻጸም እንዳስሳለን። የኢትዮጵያ ምርት ገበያ በጥቅምት ወር አፈጻጸሙ ይፋ ባደረገው መረጃ መሰረት የአረንጓዴ ማሾ ግብይት ቀዳሚውን ስፍራ ይዟል። የአረንጓዴ ማሾ ግብይት ከቅርብ ጊዜ ወዲህ በምርት ገበያ ብቻ እንዲከናወን በመወሰኑ ከቀደሙት ወራት በበለጠ በጥቅምት ወር ብቻ 6046 ቶን ምርት 168 ሚሊዮን ብር አገበያይቷል። ይህም ካለፈው ወር ጋር ሲነጻጸር የግብይት መጠኑ በ19%፣ በዋጋው ደግሞ 7% ጨምሯል። እንደ አረንጓዴ ማሾ ግብይቱ አስገዳጅ የሆነው ቀይ ቦለቄ በጥቅምት ወር 190 ኩንታል ቀርቦ በ184 ሺህ ብር ተገበያይቷል። ቀጣዮቹ ወራት የምርት መሰብሰቢያ ጊዜ በመሆናቸውም ምርቶቹ በስፋት ይቀርባሉ ተብሎ ይጠበቃል። ምርት ገበያው በጥቅምት ወር በ23 የግብይት ቀናት 21034 ቶን ቡና፣ 9434 ቶን ሰሊጥ፣ 6534 ቶን አኩሪ አተርና 1327 ቶን ነጭ ድንቡልቡል ወለቄ እንዳገበያየ የምርት ገበያው የወር አፈጻጸም ሪፖርት ያመለክታል። ቡና የግብይት መጠኑን 47%፣ የግብይት ዋጋውን ደግሞ 67% በመያዝ ቀዳሚውን ስፍራ ይዟል። በሁሉም የቡና አይነቶች በተፈጸመ ግብይት ለውጭ ገበያ የሚቀርብ ቡና የግብይት መጠኑና ዋጋውን 66%ና 65% በመያዝም ቀዳሚ ሆኗል። ከዚህ ውስጥ 13947 ቶን ያልታጠበ ለውጭ ገበያ ከቀረበ ቡናም ምርት ገበያው 587.1 ሺህ ብር መሰብሰብ ችሏል። ለሀገር ውስጥ ገበያ ከቀረበ 6309 ቶን ቡናም 432.78 ሚሊዮን ብር መሰብሰብ ሲቻል 767 ቶን ስፔሻሊቲ ቡና በ71.14 ሚሊዮን ብር ግብይታቸው ተከናውኗል። ከቅባት እህሎች ትልቅ ድርሻ የሚሰጠው የሰሊጥ ግብይትም ካለፈው ወር ተመሳሳይ ወቅት ጋር ሲነጻጸር በመጠንና በዋጋ ከፍተኛ ጭማሪን አሳይቷል። የሰሊጥ ምርት በወሩ ያለውን የገበያ አፈጻጸም ስንመለከት የግብይት መጠኑ በ136%፣ እንዲሁም የግብይት ዋጋው በ88% ጭማሪ አሳይቷል። በጥቅምት ወር 9434 ቶን ሰሊጥ በ419.75 ሚሊዮን ብር ሲሸጥ ሁመራ ጎንደር በግብይት መጠንና ዋጋ 61ና 66% በመያዝ አንደኛ ደረጃ ላይ መቀመጡን የምርት ገበያው ሪፖርት ያመለክታል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የሰሊጥ ግብይት በመጠን 26%፣ እንዲሁም በዋጋ 32% ጭማሪ አለው። ግብይቱ እየተጠናከረ የመጣው አኩሪ አተር በወሩ 6534 ቶን በ105.88 ሚሊዮን ብር ሲያገበያይ ካለፈው ወር ጋር ሲነጻጸርም አማካይ ዋጋው በ12% ጨምሯል። በተጨማሪም 1346 ቶን ነጭ ቦለቄ በ28.3 ሚሊዮን ብር የተገበያየ ሲሆን ካለፈው ወር ተመሳሳይ ወቅት ጋር ሲነጻጸር በግብይት መጠን 57%፣ በግብይት ዋጋ 39% ከፍ ማለቱን ሪፖርቱ ያመለክታል። በአጠቃላይ የኢትዮጵያ ምርት ገበያ በጥቅምት ወር 44394 ቶን ምርት በ2.16 ቢሊዮን ብር ሲያገበያይ በወሩ ከታየው አፈጻጸምም ከቅርብ ጊዜ ወዲህ የአረንጓዴ ማሾ ግብይት በምርት ገበያ ብቻ እንዲከናወን በመወሰኑ ካለፉት ወራት የተሻለ ግብይት አፈጻጸምን አስመዝግቧል።